አርማጨቻችን ከዚህ ቀጥሎ ደግሞ አንድነት በአዳማ ጠርቶት የነበረውን ሰላማዊ ሰልፍ አስመልክቶ ከአቶ ሀብታሙ አያሌው ጋራ የምናደርገው አጭር ቃለ ምልልስ ነው። ጤና ይስጥልኝ አቶ ሀብታሙ። ጤና ይስጥልኝ። ትንሽ እንዴት ነው ድምጽ ጎርነን ብሏል እና ይሄ ምን ከመፈክሩ አንጻር ነው ወይንስ ከምንድን ነው? አዎ ትንሽ ድምጽ ጎርነን ያለው ዛሬ ኃይል በጣም ስንጮው ነበረ እና የመፈክሩ ነው። ረጅም ሰዓት መፈክር ላይ ቆይተናል። ህዝቡም ስሜቱም በጣም ጥሩ ነበረ እና ጥቅል የምንለው መልዕክት በአግባቡ ለማስተላለፍ በጣም ጮኸናለች ነው። መልካም እንግዲህ ከነሳ ጓል ስንወጣ ነበረ እንደዚህ ይዘጋው። አሁን እንግዲህ በደል ያመጣው ጩኸት ነው ደግሞ ይሄንን ያመጣው ማለት ነው። እና እስቲ ካነሳችኋቸው መፈክሮች መካከል እንዳው ጥቂቶቹን ዋናዎቹም ስሏቸውን። ካነሳናቸው መፈክሮች መካከል ዋና ዋናዎቹ ከአምባገነን አገዛዝ ይበቃናል፣ በመሳሪያ ኃይል ህዝብ ማንበርከክ አይቻልም፣ ያቤ ከታሪክ ይማር ድል የህዝብ ነው። ለረጅም ሰዓት ይዘፈን የነበረው ድል የህዝብ ነው በመሪ እየተመራ አንዱዓለም አራጌ የፖለቲካ ታጋይ ነፃነት ታጋይ እንጂ አሸባሪ አይደለም። እስክንድር ነጋም እንደዚሁ ዓለም አቀፍ ጋዜጠኛ ነው። ርዕዮት ዓለሙ ጋዜጠኛ ናት። እነ በቀለ ገርባ፣ ኡልባና ሌሊሳን ስማቸውን ያነሳን እነ ናትናኤል መኮንን፣ አንዱዓለም አያሌው፣ እነዚህ ሁላ በስም እየተጠሩ እነዚህ ኢህአዴግ ያሰራቸው ግን የህዝብ ልጆች ጀግኖቻችን ናቸው የሚል ረጅም ሰዓት መፈክር ነበረ። በተለይ በዋነኛነት የኢህአዴግ በእምነት ነፃነት ውስጥ ገብቶ የፖለቲካ ጨዋታውን ያቁም፣ ይህን ሀገር ወደ ቀውስ መምራቱ ይቁም፣ በአስቸኳይ ኢህአዴግ በሃይማኖት ነፃነት ጉዳይ አሰራቸው ይልቀቅ፣ በፖለቲካ ጉዳይ የታሰሩት ይለቀቁ፣ ህዝብን አንበርክኮ መግዛት አይቻልም፣ ድል ማድረጋችን አይቀርም፣ ትግላችን ይቀጥላል፣ ታጋይ ይታሰራል፣ ትግሉ ይቀጥላል፣ ታጋይ ይገደላል፣ ትግሉ ይቀጥላል፣ በተደጋጋሚ የሚነሱ ናቸው። ሌላው አምባገነኖች ባሉበት ሀገር የጀግናዎች ቤት እስር ቤት ነው የሚለውም ይደገማል። በጣም ብዙ ጊዜ ተነስቷል። አምባገነኖች ባሉበት ሀገር የጀግና ቤቱ እስር ቤት ነው። ታጋይ ይሞታል፣ ትግሉ አይሞትም፣ ታጋይ ይታሰራል፣ ትግሉ አይታሰርም፣ ትግሉ አይቋረጥም፣ ይቀጥላል፣ ድል የህዝብ ነው የሚለው በተደጋጋሚ ይነሳል። ይሄ በቃን በሚለው በጣም በቃን ስንል ይበቃል፣ በቃን ብለናል፣ ይብቃል የሚሉ ነገሮች ይነሳሉ። ይሄ ነበረው ከሞላ ጎደል። ጥሩ እንግዲህ አቶ ሀብታሙ፣ እንግዲህ ደሴም ጎንደርም ባደረጋችሁት ሰልፍ ላይ ችግር እንደነበረ ይታወቃል። እዚህ ናዝሬት ያደረጋችሁት ሰልፍ ላይ የነበረው ችግር ምን ነበረ? እንደውም ቀደም ሲል በቅርቡ ደግሞ በሰማያዊ ፓርቲ ላይ በጣም አሰቃቂና በጣም አጸያፊ የሆነ አንድ መንግስት በህዝቡ ላይ ሊፈጽሙ የማይችለውን ነገር የፈጸመ ነገር ነው የታየው እና ከአዲስ አበባም ደግሞ እንደዚሁ ሰልፈኞች ይዛችሁ እንደምትሄዱ ሰምተን ነበር። እስቲ በዚህ ላይ ያለውን ነገር ቢገልጹልን። የሚቀርመው ህዝቡን አግሬሲቭሊ እንደዚህ አይነት ስሜት ውስጥ የሚከተው እና በአካባቢው በዙሪያ ያሉ የጸጥታ ኃይሎች ሲከቡ በአጠቃላይ እዛ ሲከቡን ምን መፈክሩ የምናሰማው ለነሱ ነበረ። በመሳሪያ ለማንበርከክ አይቻልም የምንላቸው ለነሱ ነበረ። ምክንያቱም የሚወስዱት እርምጃ በጣም አደገኛ የሆነ በፍጹም በመንግስት የሚወሰድ እርምጃ አይመስልም። አርባ ምንጭ እና ወላይታ ላይ ዘግናኝ የሆነ ነገር ነበረ ሲያደርጉ የነበሩት እና ታርጋ የሌላቸው ሞተር ስክሎች አሰማርተው በባያችን ላይ በቃ ያለ ለመውጣት ከእጃችን እየነጠቡ ይኖራሉ ይወጣሉ። የጸጥታ ኃይሎች ይሄ እየተከፈለ ነው እያያችን ውስጥ ላቸው እነዚህ መቆጣጠር አንችልም ይለዋል። እና የተጨናጀ እጅግ በጣም ዘግናኝ የሆነ ድብደባ የተፈጸመው ባለፈው ሳምንት ላይ እዚህ ፍቺ ያደረግነው ላይ እጁ ተሰንጥቆ አንዱ በሸሶ ታስሮ ይዛሪ ፍቺ ላይ እንደዛ ተደርግቦ እጁ ተሰንጥቆ አጥንቱ ተሰንጥቋል። በሸሶ እንደታሰረ ዛሬ አዳማ ላይ መፈክር ያሰማ ነበረ። በሸሶ የታሰረ እጁ ይዞ
በቃ እኛ ሞታለን ትግል ይፈጥናል እሚል ቁርጥ ያለ ውሳኔ ውስጥ እንዲገቡ ገፋፋ ነበረና በመንግስት በኩል እኔ ለምን የሚለው መልስ ባያገኝም፣ ግን በቃ የውንብድና ስራ አደገኛ በሆነ መልኩ በኃይል እርምጃ የመውሰድ እንጂ በበፊቱም ቶለሬት የማድረግ ነገር የለ። ግን የመንግስት ጫና እየበረታ በሄደ ቁጥር የኛ የትግል ስሜት እየጨመረ ነው የመጣው። የበለጠ በቁርጠኝነታችን እየጨመረ ነው የመጣው እና እንግዲህ እነዚህን የታሰሩ የእምነት ነጻነት ታጋዮችንም ሆነ ፖለቲከኞችንም ጋዜጠኞችንም ስማቸውን በአደባባይ መጥራት አሸባሪነት ነው፣ ፍርድ ቤት አሸባሪ ብሎ ያረጋገጠባቸውም ሰዎች መጥራት አሸባሪ መደገፍ አሸባሪ ነው በሚል የሚያስከስስ ነው ብለው በቀደም በተደረገው የጸረ ሽብር አዋጅ ክርክር ጭምር እስከ ማንሳት ደርሰዋል እና ይኸው እየደገምነው ነው። አሸባሪ ናችሁ ካላችሁ ውሰዱብን እርምጃ እንጂ እንቀጥላለን ብለን እዛም ላይ አቅርበናል። ያዲኮርቱትን የተወሰነ ሀሳብ አሁንም ትግሉ በተሻለ ሁኔታ ተጠናክሮ የሚቀጥልበት እድል እኔ እየከፋ ይመስለኛል። በህዝብ ውስጥ ቁርጠኝነት የማየት ከቦታ ቦታ የተሻሉ ነገሮች የማየት ሁኔታ አለ። እንግዲህ በአዲስ አበባ ደግሞ በጣም ወሳኝ ትግል ይጠብቀናል። ይህንም የአዲስ አበባ ወሳኝ ትግል ካደረግን በኋላ ቀጣይ የትግል አቅጣጫ እንደገና በተጠና መልኩና ጀስወተ መፈክር አሰምተህ ከመመለስ ባሻገር ህዝቡን በነቂስ የሚሳተፍበት ሰላማዊ እንዲተኛነት የሚመጣበትን ሁኔታ እንዴት እናመቻቻለን የሚለው ቀጣዩ የፓርቲው እቅድ ይሆናል ብዬ ተስፋ አደርጋለን። እንግዲህ ትግላችን በዚህ መልኩ ተጠናክሮ የሚቀጥል ነው ነው የምለው። አቶ ሀብታሙ በጣም አድርጌ አመሰግናለሁኝ። እንግዲህ አሁን እንደጠቀሱት መጪው እና የመጨረሻው አሁን የያዛችሁት የሚሊዮኖች ድምፅ ለነጻነት የተሰኘው ሰልፍ የሚጠናቀቀው መስከረም 5 ቀን እንደሆነ ይታወቃል እና ይህ የምታደርጉት ሰልፍ በአይነቱ የተለየ ነው ይባላል እና እንደዛ የተባለበት ምክንያት ቢገልጹልን እና መስከረም 5 ቀን አዲስ አበባ ከተማ ውስጥስ ምን ይጠበቃል ይላሉ? እንግዲህ አዲስ አበባ ሰልፍ እኛ ትንሽ ለየት ያለ መልክ ይኖረዋል ብለን የምናስበው የትግል ስሜቱ በጣም የተጋጋለና የተሟሟቀበት ሁኔታ ነው ያለው። በርካታ በዩኒቨርሲቲ አካባቢ ያሉ ወጣቶች፣ ከማህበራት አካባቢ ያሉ ወጣቶች በስፋት የመከላከልና ትግላችንን የማገዝ ሁኔታዎች የተፈጠሩ በመሆኑ በየቀኑ ወደ ፓርቲያችን የሚመጡ ኃይሎችም እየሰፉ በመምጣታቸው ለየት ያለ ባህሪ ይኖረዋል የሚል እምነት አለ። ሌላው መስከረም 5 ማለት እነ እስክንድር ነጋ እና አንዱዓለም አራጌ በዚህ አፈና አምባሰል በቁጥጥር ስር የዋሉበት ቀን ነው። ህዝቡ ይህንን አምባገነን ድርጊት ለማውገዝ እና እንዲፈቱ የመጨረሻ አምሮ እንዲጠይቅ ይሆናል የሚል ተስፋ አለን። ከዚህ ባሻገር እንግዲህ አንድነት ዴሞክራሲያዊ ኃይሎችን ከማሰባሰብ ውጭ በኢትዮጵያ ውስጥ አማራጭ የለም ብሎ ያምናል እንደ ፓርቲው። በዚህም መሰረት 33ቱ ፓርቲዎች ጋር ረጅም ጊዜ ውይይት በማድረግ ይህንን ስብሰባ ኢንዶርስ እንዲያደርጉት ስምምነት ላይ በመደረሱ ከነሱ የተወከሉ ኮሚቴዎችም በሚሊዮንስ ኦፍ ቮይስ ግብረ ኃይል ላይ ተካተው የአዲስ አበባ የማጠቃለያው ላይ 33ቱ ፓርቲዎችም ያው ይሳተፋሉ። ስለዚህ የአዲስ አበባው ትርጉም ባለው መልኩ ይከናወናል የሚል እንግዲህ እምነት ነው ያለን። 33 ፓርቲ የሚሳተፉበታል። አንድነት የአዲስ አበባውን በዚህ መልኩ ብቻ አይደለም የሚሄድበት፣ በህዝቡ ውስጥ ከፍተኛ መነካካትና የትግል ስሜቶች ተጠናክረዋል። ከዚህ በመነሳት አዲስ አበባ ላይ ትርጉም ያለው የፖለቲካ ንቅናቄ ሊፈጥር የሚችል ሰላማዊ ሰልፍ እንደሚሆን እንጠብቃለን። ለማጠቃለያ ያላደርገውና አቶ ሀብታሙ እንግዲህ አሁን እነኚህ 33 ፓርቲዎች እና አንድነት አንድ ላይ ሆናችሁ መስከረም 5 ቀን ከፍተኛ ሰልፍ ታደርጋላችሁ። እስካሁን በተደረጉት እነዚህ ሰልፎች ላይ ይሄ የአፋኙ ቡድን ወገን የሆኑት የሰራዊቱ ክፍል፣ የፖሊሱ ኃይል፣ የፌዴራሉ የምናምኑ እንዳው ትምህርት አግኝቶ እንዳው ተመክሮ ሆኖት
لهزب مقام اللبين كهزب غار مسات فعل لبين يميل أزمامي عندو كجزي وده جزي يتعيي نقر اللي ميان سوارك نقر اللي انديت نو بزي ما تقال يا برنادرك اشي انجده باچرو لادرقو نا اسكاهون بادرقات شهوت سلاماوي سلف عندو قنزابي يوسد يا فانيو بودن يهونو يا بوليس وين فيدرالو هايل اللوي በህዝባችን ላይ እንደዛ አይነት ነገር ማድረግ የለብንም ብሎ ነገሮችን አለስልሶ ከህዝብ ጋር ለመሰለፍ የሚታይ ሁኔታ አለ ወይ? እንግዲህ በዛሬ ሰላማዊ ሰልፍ አዳማ ላይ እንደዛ አይነት ስሜቶች ታይተዋል ማለት ይቻላል። በእውነት በሙሉነት ምክንያቱ ተከታዮቹ በቀጥታ በሰልፉ ይገዛ አንደኛ ቁጥሩን እየተበራከተ የሚወጣ ሰው በመንገድ ጉዞ ላይ የተበራከተ በመምጣቱ ተከታዮቹም ጋር የመቆምና ወደ ማን ሲገቡ ውጡ ብለን ስንጋፈጣቸው እሺ ብለው ታዘ መውጣት አይነት ስሜቶች አይተናል። የእኛም አግሬሲቭ መሆን ወዳልሆነ ነገር እንዳይወስድ የሰጉ ይመስለኛል። ግን የሆነ ነገር ለውጥ አይተናል። በእርግጠኛነት ማረጋገጥ የምችለው ግን እንደ አንድነት በበርካታ ክልሎች ላይ እንደምታውቁት ሰፊ የሀገሪቷ ክፍሉ ላይ ተዘዋውረን ነው ሰላማዊ ሰልፎችን ያደረግነው እና በታችኛው ክፍል የጸጥታ ኃይል ላይ በእውነት ነው የምለው ከፍተኛ የመተባበር ስሜትና ፍላጎት አለ። አሳኝና አደገኛው ስርዓት የሚመጣው በቀጥታ በደህንነት ኃይል የሚመራው ክፍል ነው የሚያስነው የድብቀባውም ሌላውም እርምጃ እንወስደው የደህንነት ኃይሉ ነው። በተለይ የሚሊታሪ ፖሊሱ ተራ ፖሊሱ ጋር ያየነው ነገር የመተባበር ፍላጎት ነው። ድርድሩ ተብለናል፣ ምቱ ተብለናል፣ በትሩ ተብለናል፣ እባካችሁ እንደው ከኛ ከእናንተ ጋር መጣላት አንፈልግም እና እባካችሁ ብለው የሚለምኑበት ጊዜ አለ። እኔ በደንብ አስታውሳለሁ በሁለት ተራችሁ ብሎ የለመነ ይውላል። በሁለት ተራችሁ ከእናንተ ጋር መጣላት ስለማንፈልግ ወርካችን ዛሬ ከስከፋ ቆሞና ወርካችን ከተገኙ ከተብቆ ብሎ በልመናም የለመነናልና የማያምኑበትን ጭምር እያደረጉ እንደሆነና በትክክል ከገዢ ፓርቲ ክሬዲ የገጣዘ ያለልድ በትክክለኛነት በኃይለኝነት እንዲሁ በማፈን ብቻ ስርዓት ለማስከተል ከፖሊስ ለምግባሮች እየታዘዙ እንደሆነ በርካታ ፖሊሶች የገባቸው ነው የሚመስሉት። ይህ ሙሉ ግን እናውቃለን የአደግ ልዩ ባህሪና እንደዚህ አይነት ሰልፍ ሲዘጋጅ እነዚህን የህዝብ ስሜት የገባቸውን ፖሊሶች በሙሉ በቅያሬ ያነሳና ለልዩ ፐርፐስ በቃ አገር ሊያቀፉ የተዘጋጁ ሰዎች አሉና እነሱ ልጠብቁ ነው ብሎ ነው ሌላ አሰማርቶ የሚያመጣውና አዳማ ላይ ዛሬ ምንም ሰላማዊ ሰልፍ የምናደርግበት አንድም ነገር መፈክር ከማሰማትና ሙሉ ልብና መድረክ ህዝቡን ከማነቃቃት ውጪ እጃችን ላይ የመፈክር አርማዎች እንጂ ሌላ ምንም በሌለበት ቁጥር የሚጠብቅ አድማ በታኞች ከሌሊት ጀምረው ህዝቡ ከቤቱ እንዳይወጣ ለማስተዋራት አድማ በታኞች ልዩ ኮማንዶዎች በመኪና ሙሉ ከተማዋን ይዘዋወሩ ነበረ። እናቶቶ ማስፈራር ሄልሜት አድርገው የአድማ በታኝ መከላከያ አድርገው በቃ ሲያስጨንቁ ህዝቡ አዲስ አበባ ላይ ያው የተለመደ ነው። ዴክለሬት ብትወጡ በቀጥታ የሚፈጠረው አደጋ አደገኛ ነው የሚሏቸው አዳማ ላይ ዛሬ ሙስሊሞች ይመጡባቸዋል፣ አሸባሪዎች እዚህ ከተማ ገብተዋል አረጋግጠናል፣ ነገ ትርምስ የፈጠረው ብትወጡ እየላችሁ ነበር የሚሏቸው በጎን እየሄዱ ነው ይሉ። የሚቀጥለው መስከረም 5 ቀን ያለውን ሁኔታ ደግሞ እንደዚሁ እንከታተላለን፣ በዚሁ እንሰናበታለን ለማለት ነው። አቶ ሀብታሙ በጣም አድርጌ አመሰግናለሁኝ። እሺ አመሰግናለሁ። እሺ።